በአማራ ክልል ለአንድ ዓመት በዘለቀው የሰላም መደፍረስ ምክንያት በምስራቅ ጎጃም ዞን ከ4.4 ቢሊዮን ብር በላይ በሆነው ወጪ በግንባታ ላይ የነበሩ የመስኖ ፕሮጀክቶችና የትምህርት ተቋማት ግንባታዎች መስተጓጎሉን የዞኑ አስተዳደር አስታወቀ። ዞኑ በግጭት ምክንያት የተስተጓጎሉ የልማት ፕሮጀክቶች ወደ ስራ እንዲመለሱ በትኩረት እየሰራ መሆኑንም አስታውቋል። ተጨማሪ ያለን። በምስራቅ ጎጃም ዞን ለአንድ ዓመት የዘለቀው የሰላም እጦት በዞኑ የማህበረሰቡን የኑሮ ደረጃ ያሻሽላሉ ተብሎ የተጀመሩ የመስኖ አውታሮችን ጨምሮ ከ4.4 ቢሊዮን ብር በላይ በሆነ ወጪ ሲገነቡ የነበሩ የትምህርት ተቋማት ግንባታዎች እንዲስተጓጎሉ ማድረጉን የዞኑ ምክትል አስተዳዳሪ አቶ አላባተ ተናግረዋል። ከትምህርት ተቋማት ወደ 1.8 ቢሊዮን ብር አካባቢ የሚደርስ ሀብት የሚወጣበት ፕሮጀክት ነበር። ወደ 51 አካባቢ በጦርነት ምክንያት እንዲደርጓል። ሁለተኛ የመስኖ ፕሮጀክት ነው። መስኖንም በፌዴራልም በክልልም በአካባቢው አስተዳደርም ከ2.6 ቢሊዮን ብር የሚቆጠር ሀብት የሚወጣባቸው የመስኖ ፕሮጀክቶች በዞናችን ከ2015-16 በፊት ጦርነቱ ከመፈጠሩ በፊት በዞናችን ይገነባ ነበር። እነዚህም ብዙዎቹ ተስተጓጉለዋል። አንዳንዶቹ እስከ 1000 ሄክታር ድረስ ማልማት የሚችሉ ነበሩ። ባለፈው በ2016 በጀት ዓመት የሚጠናቀቁም ነበሩ። ምክትል አስተዳዳሪው ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ በተያዘው በጀት ዓመት ከህግ ማስከበር በተጓዳኝ በግጭት ምክንያት የተስተጓጎሉ ፕሮጀክቶችን ማስቀጠል የዞኑ ልዩ የትኩረት አቅጣጫ መሆኑን አስገንዝበዋል። ሰላሙም አንጻራዊ በሆነ መንገድ እየተረጋገጠ እየመጣም ስለሆነ የዚህ ዓመት እቅዳችን እንግዲህ አንዱ በተለይ ግንባታ ስራዎቻችን ከየተጀመሩትን ማጠናቀቅ የሞት ሽረት ነው ብለን በእቅዳችን አስቀምጠናል። ከታችኛው መዋቅራችን ላይም ተግባብተናል። እነዚህ ፕሮጀክቶች ለዞኑም ለክልሉም ለሀገርም ትልቅ ፋይዳ ያላቸው ናቸው። በኢኮኖሚም በማህበራዊም በጣም ፋይዳ ያላቸው ስለሆኑ አይሆፕ እነዚህም ፕሮጀክቶች በዚህ ዓመት እናጠናቅቃለን፣ ብዙዎቹ እናጠናቅቃለን የሚል እምነት ነው ያለ። የምስራቅ ጎጃም ዞን በክልሉ የበጋ መስኖ ስንዴ በስፋት ከሚያመርቱ አካባቢዎች አንዱ መሆኑን ያነሱት አቶ አለ በ2016 በጀት ዓመት በነበረው የሰላም መደፍረስ ምክንያት ከበጋ መስኖ የታጣውን የስንዴ ምርት ለማካካስ እየሰራ ነው ብለዋል። በ2015 ዓመተ ምህረት እንደምታስታውሱት በዞናችን ከ20 ሺህ ሄክታር መሬት በላይ በበጋ መስኖ ስንዴ ማልማት ተችሏል። በዚህ ዓመት በአርሶ አደሩ ጥረትና በተገኘው አንጻራዊ ሰላም ከ4000 ሄክታር በላይ አይደለም በበጋ መስኖ ስንዴ እንዲለማ የተደረገው። ይህ ማለት ምን ያህል ጦርነቱ በልማታችን ዘንድ በህዝባችን ህልውና ዘንድ ከፍተኛ የሆነ ተግዳሮት እንዳለ አመላካች ነው። ከዚህ ውስጥም በዚህ ዓመትም ከ20 ሺህ ሄክታር በላይ የበጋ መስኖ ስንዴ እናለማለን የሚል በእቅዳችን ላይ ማስቀምጠናል። በየወረዳዎቹ የት አካባቢ ምቹ ሁኔታ አለ ከአግሮ ኢኮሎጂ አኳያ ከውሃ አጠቃላይ አክሰስ አኳያም ምንድን ነው የሚለውን ለይተናል። በዚህ ዓመት በጣም በተሻለ መንገድ ስራዎችን እንሰራለን ብለን እናስባለን። አቶ አለ በግጭት ምክንያት የተስተጓጎሉ የልማት ፕሮጀክቶች እንዲነቃቁ የዞኑ ህዝብ ግጭቶችን ተቋቁሞ ጊዜውና ጉልበቱን በልማት ስራ ላይ በመዋል ያሳየው ቁርጠኝነትና የሰላም ፍላጎትም አበረታች መሆኑን ተናግረዋል።